ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። በዚህኛው ቪዲዮ ደግሞ በጣም ቀላል የሆነ ፈጣን የሆነ የሩዝ አሰራር ነው ይዤላችሁ የመጣሁት። በጾም ጊዜ እንደዚህ ጊዜ በሌለ ሰዓት በጣም በቀላሉ ልንሰራው የምንችለው ነው። እንደምትወዱት ተስፋ አደርጋለሁ። መጀመሪያ ያደረግኩት ነገር እኔ ነጭ ሽንኩርት እንደዚህ በዛ አድርጌ ደቀቅ አድርጌ ከትፈዋለሁ። ስለምወድ ነው ያበዛሁት ነጭ ሽንኩርት። እንደምንፈልገው መክተፍ እንችላለን። ቃሪያዎች፣ እነዚህ ከለር ያላቸው ቃሪያዎችም ብንጠቀም በጣም ለጣዕሙ አሪፍ ነው። ሌሎቹ ነገሮች እስከማዘጋጅ እዛ ጋ በሌላ ድስት ሩዝ አጥቤ ዘፍዝፍ ያለው በውሃ ዘይቱ ሲግልልኝ ቅድም የከታተኳቸውን ቃሪያዎችና ነጭ ሽንኩርቱን ጨምሬ በደንብ ጠብሰዋለሁ። ቀጥሎ ቅመማ ቅመሞች ነው የምጨምረው። የነጭ ሽንኩርት የደረቀና ቲማቲም የደረቀ እንዲሁም የመጥበሻ ቅጠል አለው ይሄኛው እቃ ላይ፣ እሱን ጨምራለሁኝ። መጀመሪያ ላይ መጨመራችን ጥቅሙ ምንድን ነው? እነዚህ የደረቁ ቅመሞች ሲሆኑ በደንብ ጣዕማቸው አብሮ ስለሚቆይ ስለሚጠበስ ይወጣልናል። እዚህ ጋር በደንብ ያልተከተፈች ቃሪያ ተገኝታለች። እነዚህን በረዶ የሰሩ ካሮቶችን ነው ካሮትና ፎሶሊያን የተጠቀምኩት ለዛሬ። ለምን እንደዚህ ጊዜ በማይኖረን ሰዓት አን ሄልዚ የሆኑ ጤናማ ያልሆኑ ምግቦችን ከምንበላ እነዚህ ብንጠቀምና በቀላሉ ብንሰራ ጊዜያችንን እንቆጥባለን፣ ጤናችንን እንጠብቃለን ማለት ነው። ካሮቱ ታጥቦ ተከትፎ የተዘጋጀ ነው። ስለዚህ ከላስቲኩ እንዳወጣሁኝ ነው የምጨምረው። በደንብ ያው ጥሬ ነው፣ በደንብ መጠበስ ይኖርበታል። ፎሶሊያውንም ጨምርና እሱንም ያው እሱም ጥሬ ነው፣ ፎሶሊያውም ጥሬ ስለሆነ ሁለቱንም በደንብ መጥበስ ይኖርብናል ማለት ነው። ያው ህይወታችንን ቀላል ያደርግልናል እንደዚህ በረዶ ላይ ተዘጋጅቶ የሚገኙ አትክልቶችን መጠቀም። አንዳንዴ ጊዜ በሌለን ሰዓት እንዳልኳችሁ በጣም ይረዳናል። በዛ ላይ ዋጋቸውም ውድ አይደለም፣ ቅናሽ ነው በጣም። እንደውም መጥበሻዬ ስላነሰኝ መጥበሻ ቀይሬያለሁኝ። ቅመማ ቅመሞችም ጠቀማቸውን አዘጋጃጃለሁኝ። አሁን መጀመሪያ ለምንጨምረው የባርቢኪው ሶስ ነው። ጣዕሙ ደስ ስለሚል እሱን አብሬ ጠብሰዋለሁኝ ከአትክልቶቹ ጋር። ጾም የለውም ይሄ የባርቢኪው ሶስ። ቀጥሎ እኔ ሀት ሳስ ነው የተጠቀምኩት። ቆጭቆጫ እና ዳጣም ብንጠቀም በጣም ይጣፍጣል። የማጂ መረቅ ነው የተጠቀምኩት፣ የአትክልት ማጂ መረቅ። እሱም ከሩዝ ጋር ደስ ስለሚል ነው ጣዕሙ። ቀጥሎ እኔ ውሃን የጨመርኩት የጾም ባልሆነ ወቅት የዶሮ መረቅም የቢፍ መረቅም ብንጠቀም በጣም ይጣፍጣል። ቀጥሎ የዘፈዘፍኩትን ሩዝ እንደዚህ አጥልዬ ከውሃ ውስጥ ካወጣት በኋላ የፈላው አትክልት እንትናችን ውስጥ እንደዚህ ጨምረውና በደንብ አዋህደዋለሁኝ። ሩዙ የተዘፈዘፈ ስለሆነ ፎሶሊያውም ካሮቱም ኦልሬዲ በደንብ ጥብስ ስላደረግኩት ምንም ያህል ሰዓት አይወስድም። ቀጥዬ ቼክ አደርገዋለሁኝ። ስቲል ትንሽ ውሃ ስላለው ከድኜ እንዲበስል ነው የምተወው ለትንሽ ደቂቃ። ቀጥሎ ይህንን አረንጓዴውን አተር ነው የምጨምረው። ውሃውን በደንብ መጠጥ ማድረግ ሲጀምር ጊዜ የሚወስድ ነገር ስላልሆነ ይሄኛው አተሩ ሩዛችን ሲበስልልን ብንጨምረው ጥሩ ነው ብዬ አስባለሁ። እዛ ማደባለቅ ነው ማለት ነው የሚቀረን ስራ። ትንሽ እሳት እናስመተዋለን አተሩ እያለ ጥሬ እንዳይሆንብን ማለት ነው። ቀጥዬ ለጣዕሙ ያህል ሶያ ሶስ ጨምራለሁ። ይሄ የጨው መጠኑ አነስተኛ የሆነ የሶያ ሶስ አይነት ነው። ከሩዝ ጋር ጣዕሙ ደስ ስለሚል ነው የምጠቀመው ብዙ ጊዜ። ያው ሩዛችን ደርሷል። ጨው እንደምንፈልገው መጠን አድርገን
ማውጣት ብቻ ነው የሚጠበቅብን ማለት ነው። ሩዝ ብዙ አይነት አሰራር አለው። ያው ብዙ ሰው እንደ ራሱ የተለያየ ሰው እንደ ራሱ ነው የሚሰራው። ይሄ ደግሞ እኔ በፍጥነት እንዴት እንደምሰራ ለማካፈል ያህል ነው። እንደምትወዱት ተስፋ አደርጋለሁ። እንትን ያለ ነው፣ ለስለስ ብሎ ፍርክስክስ ያለ ደስ የሚል ሩዝ ሆኖ ነው የበሰለው። እንደምትወዱት ተስፋ አደርጋለሁ። በወደዳችሁት ላይክ፣ ኮመንት፣ ሼር ማድረግ አትርሱ። በዚህ አጋጣሚ የአዲሱን የዩቲዩብን ስም ወደዳችሁት ወይ? አስተያየታችሁን ጠብቃለሁ። ባላችሁበት ሁላችሁም ሰላም ሁኑ። አመሰግናለሁ።